ተናስተለን የተወደራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የለተሰኙ የጥቅምት 2013 ዓ.ም ተምረት ኤቲቪ 4 ማለት ዜና ወጃችን ተጀምሯል። አበይት ጉዳዮቹን አስቀድማለሁ። የፌዴራል ፕሬዝዳንት ሳህለወርቅ ዘውዴ ዜጎች አንድነታቸውን በማጽናት ለሀገራቸው እድገት እንዲተጉ አሳሰቡ። 13ኛው የሰንደቅ ዓላማ ቀንም ተከብሯል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሶስት ቀናት የስራ ጉብኝት ለማድረግ ጅማ ከተማ ሲገቡ በጠቅላይ ሚኒስትር አብይ አህመድ አቀባበል ተደርጎላቸዋል። ከውጪ በብራዚል በኮቪድ-19 በሽታ የሟቾች ቁጥር ከ150 ሺህ በለጠ የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን ከኢቲቪ 4 ማዘን ዜና ወጃችን ጋር አብሮነታችሁን ጠይቀናል። ሮዛም ኮነን ከዜናዎቹ ጋር አብሬቆ ያለው መልካም ጊዜ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ለሶስት ቀናት የስራ ጉብኝት ለማድረግ ጅማ ከተማ ገብተዋል። ፕሬዝዳንቱ ጅማ አባ ጅፋር አውሮፕላን ማረፊያ ሲደርሱም የፌዴራል ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ከፕሬዝዳንት ኢሳያስ አፈወርቂ ጋርም የኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳልህና አማካሪያቸው የማነ ገብረአብም ኢትዮጵያ ገብተዋል። ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ግንኙነትና የቀጠናው ሀገራት ትስስር ላይ ይወያያሉ ተብሎ ይጠበቃል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ የጅማ ዩኒቨርሲቲ የስራ እንቅስቃሴዎችንም ጎብኝተዋል። በተለይም ዩኒቨርሲቲው የሚያካሂዳቸው የምርምርና የግንባታ እንቅስቃሴዎች የጉብኝቱ አካል እንደነበሩ የተገለጸ ሲሆን በጅማ ዞን የሚገኝ የቡና እርሻን መጎብኘታቸውንም የዘገበው ሪፖርተራችን አስማሙ አየነው ነው። ኢቲቪ 4 ማዘን ዜናችን እንደቀጠለ ነው የሚገኘው። በሀገር አቀፍ ደረጃ አሮጌውን የብር ኖት በአዲስ የብር ኖቶች የመቀየር ስራ እየተካሄደ ነው የሚገኘው። የብር ቀያሪው ሂደትም በተሳካ መልኩ እየተከናወነ እንደሚገኝ የብሔራዊ ባንክ መረጃ ያመለክታል። ከዚህ ጎን ለጎን ከ100 ሺህ እስከ 1.5 ሚሊዮን ብር የቀድሞውን የብር ኖት በአዲስ የብር ኖት ለመቀየር የቀረው ጊዜ ዛሬን ጨምሮ 4 ቀናት ብቻ ናቸው። ከዚህ ጋር በተገናኘ ተጨማሪ መረጃዎችን ለማግኘት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ዶክተር ይናገር ደሴ ናቸው፣ የብሔራዊ ባንክ ዋና ገዢ ናቸው። እንኳን ደህና መጡ ዶክተር። እንግዲህ ቀደም ሲል እንዳልነው አዲሱ የብር ኖት በመቀየር ሂደት ላይ ነው የሚገኘውና የብር ቀያሪው ሂደት ምን ላይ ነው የሚገኘው? ያው እንግዲህ በአጠቃላይ እስካሁን ባለው ደጋግመን እንዳነሳ ነው በጥሩ ሁኔታ እየሄደ ነው። እስካሁን በተለይ በርካታ ሰዎች ብሩን በብዙ የሀገሪቱ አካባቢዎች ስለደረሰ አሁን በሁሉም የባንክ ቅርንጫፎች ብራቸውን በመቀየር ላይ ነው የሚገኙት። እስካሁን ባለው ወደ 31 ቢሊዮን ብር አካባቢ በአዳዲስ አካውንቶች ወደ ባንክ ገንዘብ መጥቷል። ከዚህ አኳያ አሁን ያለውን አጠቃላይ ሁኔታ ስናየው ከመቶ ሺህ ቅድም ዜናውም ላይ እንደተገለጸው ከመቶ ሺህ እስከ 1.5 ሚሊዮን ብር ያለው የመቀየሪያ ጊዜ የተሰጠው አንድ ወር ነው። አሁን የቀረን 4 ቀናት ብቻ ነው። ስለዚህ ሁሉም ሰው ከመቶ ሺህ እስከ 1.5 ሚሊዮን ያለው በጥሬ ገንዘብ በእጁ ላይ ወደ አቅራቢያ ወደሚገኙ ባንኮች ሄደው ገንዘባቸው መቀየር አለባቸው። ስለዚህ አንዱ ይሄ ነው። ከአጠቃላይ ከስርጭቱ አኳያ ህብረተሰቡ ይህንን መልእክት በአግባቡ ተቀብሎ ጊዜው ሳያልቅ በተለይ ከመቶ ሺህ እስከ 1.5 ያለውን መቀየር መቻል አለባቸው። ሁለተኛ ላነሳ ንፈልገው የአዳዲስ አካውንቶች ያው ቀደም ብዬ እንዳልኩት በብዛት እየተከፈቱ ናቸው። ወደ 920 ሺህ የሚሆኑ ሰዎች አዳዲስ አካውንት ከፍተዋል ባለፉት 26 ቀናት። ይሄ ማለት ትልቅ ስኬት ነው። ከአዳዲስ ሰው ለባንክ ወደ ባንክ መጥቶ ማያውቅ አካውንት የሌለው ሰው የባንክ አገልግሎት እያገኘ መጣ ማለት ነው። ስለዚህ ሌሎች ተጨማሪ የመቀየሪያ ጊዜያቶች ሲጨመሩ
በርካታ ሰዎች በተለይ አሁን በብዙ ሀገራችን አካባቢ በገጠርም በከተማም ይሄ ያዳዲስ ብር ስለደረሰ ብዙ ሰዎች የአዳዲስ አካውንት ከፍታሉ ብለን እንጠብቃለን። ከብሩ መቀየር ጋር በተያያዘ ማለት ነው። ሌላው ከሁሉም አካባቢ ላይ ሚደርሰን ዜና በተሳካ ሁኔታ ይሄና ነው። ነገር ግን አንዳንድ ቦታ ላይ የሐሰተኛ የብር በገበያ ላይ እየታየ ነው ያለው። በአዲሱም ላይ በነባሩ በገንዘብ ላይ ይህን በተመለከተ የጸጥታ አካላት ደህንነት አካላት እየተከታተሉት ይህን ስራ ላይ የተሰማሩ ሰዎች ወደ ህግ እንዲቀርቡ እየተደረገ ነው። በዚህ ረገድ የህብረተሰቡም ጥቆማና ተሳትፎ ወሳኝነት ስላለው በዚህ ረገድ የተሳተፉ ሰዎችን ወደ ህግ የማቅረብና ለህግ አካላት የማቅረብ ስራ ህብረተሰቡ በሰፊው መሳተፍ አለበት የሚል እምነት አለን። በዚህ ደረጃ የኢኮኖሚውን በሚጎዳ መልክ እና አጠቃላይ እየተደረገ ያለውን የብር መለወጥ ሂደት የሚያወቅ ስለሆነ ይህን በተመለከተ የህግና የጸጥታ አካላት ብቻ ሳይሆን የህብረተሰቡን ተሳትፎ በዚህ ጉዳይ ላይ ከፍተኛ መሆን አለበት የሚል መልእክት አለኝ። ሁለተኛው በተለያዩ የሀገሪቱ ኤምባሲዎች ባሉ አካባቢዎች በውጭ ባሉት በተለይ የኢትዮጵያ ብር አለን እጃችን ላይ በየኤምባሲው አካባቢ እናስረክብ እንዲህ የሚሉ አሉ። በእኛ በኩል በኢትዮጵያ ከኢትዮጵያ ውጭ የሚሄድ የኢትዮጵያ ብር ህጋዊ አሰራር አለው። ከቦሌ ሲሄድ ምን ያህል ብር ተይዞ እንደሚሄድ ይታወቃል። ህግ ስላለ ከዛ በላይ ይዞ የሄደ ሰው ህገ ወጥ ነው እና የኢትዮጵያ ብር በሆነ ሀገር ወይ ስዊዘርላንድ ወይ እንደዚህ የሚገኝበት ምንም ምክንያት የለም። ኖርማሊ በአየር መንገድ ላይ የምትፈቀደዋ ትንሿ ገንዘብ ያ ሰው ከውጭ ወጥቶ ሲመለስ ከቦሌ ወደ ቤቱ ለመሄድ ታክሲ እንዲጠቀም እንደዚህ ነው እንጂ የኢትዮጵያ ብር ውጭ ምንም የሚገኝበት ምንም ምክንያት የለም፣ ከዛ ውጭ ማለት ነው። ነገር ግን አንዳንድ ሰዎች በህገወጥ መልክ በተለያየ ምክንያት ብር ይዘው ሄደው ሊሆን ይችላል። ስለዚህ በዚህ ደረጃ ይህንን የብር መቀየር ሂደት ውስጥ የምንገባበት ምንም ምክንያት የለም፣ አሳማኝም ስላልሆነ። ስለዚህ የኢትዮጵያ የብር መቀየር እንቅስቃሴ በኢትዮጵያ ተሪተሪ በኢትዮጵያ ውስጥ ነው የሚካሄደው። ሌሎች አንዳንድ በተለየ ሁኔታ ልናያቸው የምንችላቸው ነገሮች ሊኖሩ ቢችሉም በአጠቃላይ በዚህ ዙሪያ ላይ ግልጽ መሆን ያስፈልጋል። ብዙ ኤምባሲዎች እየደወሉ ስለሚጠይቁን ማለት ነው። በአጠቃላይ ግን ቀደም ብዬ እንዳነሳሁት በጥሩ ሁኔታ እየሄደ ነው የብር መቀየሩ ሂደት። እስካሁን ያለው ወደ 90 ቢሊየን ብር አዲስ የብር ኖት አሰራጭተናል በመላ ሀገሪቱ። ከፍተኛ ገንዘብ ነው ይሄ። በጓዚ ጎን ለጎን ደግሞ አሮጌ ብሮች እንደዚሁ እየሰበሰብን ነው የምንገኘው ከተለያዩ ባንኮች። በዚህ ረገድ እስካሁን ድረስ የጎላ ችግር ስላላጋጠመን በቀሪዎቹ የብር መቀየሪያ ቀናቶችም ይህንኑ አስቀጥለን እንሄዳለን ብለን ነው የምንገምተው። በቅርቡ በካሽ የሚወጣ ገንዘብ ጋር በተገናኘ በግለሰብ እስከ 50 ሺህ ብር፣ በተቋማት እስከ 75 ሺህ ብር የሚል አሰራሮች ተዘርግተዋል እና ምክንያቱ ምንድን ነው? የብር መቀየሩን ስራ ከመጀመራችን በፊት አንድ የወጣ መመሪያ ነበር። ለግለሰቦች በቀን 200 ሺህ፣ በወር ደግሞ እስከ 1.5፣ ለካምፓኒ ደግሞ በቀን 300 ሺህ፣ በወር ደግሞ እስከ 2.5 ሚሊዮን ብለን አውጥተን ነበር። ይሄ ዋናው ምክንያት ያው ከባንክ በኢትዮጵያ ውስጥ በጥሬ ገንዘብ ማንኛውንም መጠን ይዞ መውጣት የሚከለክል ሕግ ስለሌለ ብዙ ሰዎች ይህንኑ የሕግ ክፍተት በመጠቀም የመመሪያ በጣም በርካታ ገንዘብ እያወጡ ለሌላ ሕገ ወጥም ስራ እየሰሩ ስለሆነ ይህን መገደብ ያስፈልጋል በሚል በወቅቱ ያወጣን ያን መመሪያ። አሁን የብር መቀየር ሂደቱ ስንገባ አንዳንድ ሰዎች በተለያዩ ባንኮች አካውንት እየከፈቱ በ10 በ15 ባንክ ያው ያስቀምጣሉ ብር። በቀን 200 ሺህ ብር ማውጣት ስለሚቻል 10 ባንክ አካውንት ያለው ሰው ከእያንዳንዱ 200 ሺህ ብር ቢያወጣ በቀን ብዙ ነው የሚያወጣው ማለት ነው። ስለዚህ ከኢኮኖሚው ውጭ ከባንክ ውጭ ያለውን ገንዘብ ወደ ባንኮች እንመልሳለን ያለውን እንደገና አዲሱን ገንዘብ እየወጣ ምልክቶች ስላየን ይህንኑ ለመገደብ ነው እንጂ ሌላ ምንም ችግር የለም። በእኛ በኩል በቂ ህትመት በቂ ገንዘብ አለ በብሔራዊ ባንክ ደረጃ። ነገር ግን በዚህ ሂደት ውስጥ አንዳንድ ህገወጥ ሰዎች የተለያየ ስራ እየሰሩ አዲሱንም ብር እንደገና ከባንክ ውጭ የማድረግ አዝማሚያ ስላየን ያለ መገደብ ብለን ነው። አንድ የመጨረሻ ጥያቄ ላክል። ከአዲሱ የብር ኖት ጋር በተገናኘ የፖለቲካ ጽሁፎች ላው ላይ የማስፈር ነገሮች አንዳንድ ቦታዎች የተስተዋሉ እንደሆነ የሚነሳ ነገር አለ። ከዚሁ ጋር አያይዘው እንዲሁም ደግሞ በጥቅሉ አጠቃላይ የሚሏቸውን ከገንዘብ ኖት ቅይር ጋር በተመለከተ የሚያስተላልፉት መልእክት ካለ ድልስቶ እንግዲህ ባለፈው
የመመሪያ ወጣናል የገንዘቡን አያያዝ ምን መሆን እንዳለበት ገንዘቡ የታተመው በጣም ከፍተኛ ወጪ ይወጣ ነው ብዙ ዶላር ወጥቶ ህብረተሰቡ በጥንቃቄ መያዝ አለበት ገንዘቡን የጽሑፍ መጻፍ ስዕል መሳል እና የሆነ ምልክት ማድረግ በብሩ ላይ የተከለከለ ነው የሚል መመሪያ ማወጣናል ስለዚህ ይህን ህብረተሰቡ በደንብ ተገንዝቦ የያዘውን ብር በጥንቃቄ መያዝ አለበት ይህንን ማድረግ ከቻል ለህትመት በየአመቱ የምናወጣውንም ገንዘብ ወይ ዶላር መቀነስ እንችላለን ማለት ነው። ስለዚህ ህብረተሰቡ በዚህ ደረጃ በብር አያያዝ ሂደት በጣም በጥንቃቄ እንዲይዝ በዚሁ አጋጣሚ በብሩ መቀየር ሂደት ውስጥ እና በእጁ የገባው ብር በሰዎች ዘንድ ብዙ ጊዜ ይዘዋወራል እና ብዙ አገልግሎት መስጠት እንዲችል በጥንቃቄ መያዝ ህብረተሰቡም አለበት። የፖለቲካ ጽሁፊውን ሌላም ጽሁፊውን ማናቸውም ጽሁፍ በብር ላይ መጻፍ የለበትም በህግም የተከለከለ ነው። ይህንን በስፋት እንዴት ተግባራዊ ማድረግ እንዳለብን ከየመለከታቸው ጋር ወደፊት እንነጋገራለን ግን መመሪያ ወጥቷል ይህም ይከለክል እና በዚሁ መመሪያ መሰረት ህብረተሰቡ ተገዥ መሆን አለበት። መልካም። የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴጅ ጋር ግን አመሰግናለሁ። ተመልካቾቻችን የቲቪ አራት ማዕዘን ዜናችን አሁንም እንደቀጠለ ነው የሚገኘው። በኩታ ገጠም የአስተራረስ ዘዴና የተሻሻሉ የሰብል ዝርያዎችን በመጠቀም ምርታማነትን ለማሳደግ እየሰሩ መሆኑን የኦሮሚያ ክልል ሰሜን ሸዋ ዞን አርሶ አደሮች ተናገሩ። የምርምር ቴክኖሎጂዎች ተደራሽነት ላይ የበለጠ ሊሰራ ይገባልም ብለዋል አርሶ አደሮቹ። ደቃቸው ሰማ አዘጋጅቶታል። ሁናቸው ታዬ ያቀርበዋል። በኦሮሚያ ክልል ሰሜን ሸዋ ዞን ጤፍ፣ ስንዴ፣ ገብስና ሌሎችም ሰብሎች ይመረታሉ። በዞኑ ሂደቡ አቦቴ አርሶ አደሮች ቀደም ሲል በተበጣጠሰ ማሳ የእርሻ ስራ ሲያከናውኑ ነበር። ከቅርብ ጊዜ ወዲህ የኩታ ገጠም አስተራረስ ዘዴን መተግበር ጀምረዋል። የተሻሻሉ የሰብል ዝርያዎችን በማሳቸው ላይ በመሞከርም ምርታማነትን ለማሳደግ እየሰሩ መሆኑን ተናግረዋል። ሰኚ ከና የሮ ደርቤ በረ ደርቤ በረ ደንገዳ የቻዳ የኩታ ገጠም አስተራረስን እየተላመድን ነው። የምርምር ዘር ጠቀሜታንም ተዋውቀናል። አሁን የጤፍ ሰብሉ በጥሩ ሁኔታ ላይ ነው ያለው። ምናልባት ተባይ ሊከሰት ይችላል የሚል ስጋት ስላለ የጸረ አረም መድኃኒት እንዲቀርብ እንፈልጋለን። ጤፍ ነው የዘራው። ከግብርና በኩል የመጣ ነው ከባለሙያዎች። ይህ ባለሙያው ጠዋት መሆንን ማተም በሆንም ቀንም በሆንም ፀሐይ ሳይሆን ዝናብ ብሎ ሳይቀር ይሄ ለገበሬ ትምህርት ተሰጥቶ ይሄ ተደርጓል። በመጀመሪያ ጠፉን 2 ኩንታል 3 ኩንታል ብቻ ናት የሚሆኑት። አሁን 20 ኩንታል 30 ኩንታል ይሆናል ብዬ ተስፋ ያገኛል። ለአርሶ አደሮቹ የኩታ ገጠም የአስተራረስ ዘዴና የሰብል ዝርያዎችን የማስተዋወቅ ስራ ትኩረት ተሰጥቶ እየተሰራ መሆኑን የሆለታ ግብርና ምርምር ማዕከል ገልጿል። በስንዴ፣ በገብስ፣ በሽምብራ እና በሌሎችም ሰብሎች ቢያንስ በዘንድሮ ብቻ ወደ 9 ወረዳዎች ውስጥ በተመሳሳይ መልኩ እየሰራን ያለንበት ሁኔታ ነው ያለው። ትልቁ ነገር ምንድን ነው? አርሶ አደር በአሁኑ ጊዜ ኩታ ገጠም እርሻዎችን በሚገባ እየተለማመደ መምጣቱን ነው የሚያመለክተው። ከዚህም በተጨማሪ ይህንን አሁን በኩታ ገጠም የታረሰውን መሬት ያዩ አርሶ አደሮች ለወደፊቱ እርሻዎቻቸውን በኩታ ገጠም ለማረስና ቴክኖሎጂውም በተቻለ መጠን ከአርሶ አደር በቅብብሎች የሚደርስበትን ሁኔታ እንግዲህ ከሌሎች የባለድርሻ አካላት ጋር እየሆነን እየሰራ ነው ያለ ነው ማለት ነው። የአርሶ አደሩ የቴክኖሎጂ ተጠቃሚነት ከጊዜ ወደ ጊዜ እያደገ መምጣቱና ሙያዊ ድጋፎችም እየተሰጡ መሆኑን የግብርና ባለሙያዎች ተናግረዋል። በዚህ ዓመት በዚህ ክላስተር ላይ ወደ 28 የሚሆኑ አርሶ አደሮች አሳትፈን በክላስተር እንዲጠቀሙ አድርገናል። እዚህ በተጨማሪ ደግሞ ቤዚክ ሲድ የሚባለውን ከሆሎታ ሪሰርች ጋር በመጣመር እሱን አቅርበን ለህብረተሰቡ ለገበሬዎቹ እንዲሰራጭ አድርገን ለወረዳ ደግሞ ወደ 6220 ጤፍ ላይ ተዘርቷል። የቴክኖሎጂ ተደራሽነት የበለጠ ሊሰፋ ይገባል ያሉት አርሶ አደሮቹ የደረሱ ሰብሎችም እንዳይጎዱ ጸረ አረም መድኃኒት በፍጥነት እንዲቀርብላቸው ጠይቀዋል። ችግር ያለው እዚህ ላይ ራሞ የሚባል አለ፣ ዋግ የሚባል አለ። ለሱ መድኃኒት እንዲሰጣችሁ እንጠይቃለን። በአረም መድኃኒት በኩል የሚነሱ ችግሮች አሉ። በተባይ በኩል የሚነሱ ችግሮች አሉ። በማዳበሪያ አቅርቦት ላይ የሚነሱ ችግሮች አሉ። አሁን ባለበት ደረጃ የጎላ ችግር አለበት ብለን አናስብም። ነገር ግን ችግሮች እስከሚመጡ ድረስ አንጠብቅም። እንደ ምርምር ማዕከል ችግሮቹን ቀድሞ በመለየት ለነኛ ችግሮች በየደረጃው የመፍትሄ አቅጣጫዎችን እያስቀመጥን እንሄዳለን ብለን እናስባለን። አርሶ አደሮቹና የግብርና ባለሙያዎች የተሳተፉበት የመስክ ቀንም ተካሂዷል።
የኢፌዴሪ ፕሬዝዳንት አለወርቅ ዘውዴ ዜጎች አንድነታቸውን በማጽናት ለሀገራቸው እድገት እንዲተጉ አሳስበዋል። ብሔራዊ ሰንደቅ ዓላማ ቀን በዓል 13ኛ ጊዜ ሰንደቅ ዓላማችን ለሰላማችን፣ ለአብሮነታችንና ለሀገራችን ብልጽግና በሚል መሪ ቃል ተከብሯል። ይህን ጉዳይ ሲከታተል የቆየው ሪፖርተራችን ቶማስ ኃይሉ እዚህ ስቱዲዮችን ተገኝቷል። ከእሱ ጋር ቆይታ እናደርጋለን። ጤና ይስጥልኝ ቶማስ። ጤና ይስጥልኝ ሮዛ። ሰላም ቆይቻለሁ። እንግዲህ በሰንደቅ ዓላማ ክብረ በዓል ላይ ምን ገጽታ ነበረው? ምን ሀሳቦችስ ምን መልእክቶችስ ተስተናገዱ? አመሰግናለሁ ሮዛ። እንደሚታወቀው የሰንደቅ ዓላማ ቀን ጥቅምት በገባ በመጀመሪያው ሰኞ በየዓመቱ ይከበራል። ዘንድሮም ለ13ኛ ጊዜ ነው የሚከበረው። እንግዲህ የሰንደቅ ዓላማ ቀን በህገ መንግስቱ አንቀጽ 3 እንዲሁም በሁለቱ አዋጆች አንደኛው በተሻሻለው አዋጅ 2001 እና 2006 በወጣው አዋጅ መሰረት ነው በየዓመቱ የሚከበረው። ይህም የዜጎችን አንድነት አብሮነትና ሁለንተናዊ ሰላምን ለማረጋገጥ ታሳቢ የሚደረግበት እንዲሁም ደግሞ ለሀገር ሉዓላዊነት መከበር በቀጣይም እንዲሁም ደግሞ ሀገርን አሳልፎ ላለመስጠት ይህም ቃል የሚገባበት ቀን ነው። ይህንን ተከትሎ እንግዲህ ዛሬ በህዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ተከብሯል። የኢፌዴሪ ፕሬዚዳንት አለወርቅ ዘውዴ፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ እንዲሁም ደግሞ ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት ነው የተከበረው። እንግዲህ በዘንድሮ ሰላም፣ አንድነት እንዲሁም ደግሞ ብልጽግናን መሰረት አድርጎ እንደመከበሩ የኢፌዴሪ ፕሬዚዳንት አለወርቅ ዘውዴ እንግዲህ የዜጎች አንድነት አሰባሳቢ ማንነት በሰንደቅ ዓላማ ውስጥ ይገለጻል። ይህ ደግሞ የኋላውን የሚያውቁ ትውልዶችን ለመፍጠር በደምና በአጥንት የቆመ ሀገር እንደሆነ ይታወቃል። ና ከሱ አንጻር ደረታቸውን ዜጎች እንደምሳቸው ቃል በቃል ያሉ ደረታቸውን ነፍተው ነጻነታቸውን የሚያውቁ ዜጎች ሆነው እንዲሄዱ የሚያስችለው ይህንኑ የሰንደቅ ዓላማን ጥቅም እንዲሁም ደግሞ ሲረዱ እንደሆነ አሳስበዋል ወይም ደግሞ ገልጸዋል ማለት ነው። ይህን ተከትሎ ታዲያ ችግሮች ቢፈጠሩም የእናት ወርጅን ጉርጉር ነው፣ ችግሮች ቢፈጠሩም ችግሮችን በመፍታት በዚህ በሰንደቅ ዓላማ ስር የሚገኙ ብሔር ብሔረሰቦች አመለካከቶች በአንድ ላይ ይህ አሰባሳቢ ማንነት መሰረት አድርገው እንዲፈቱ ጥሪ አስተላልፈዋል ወይም ደግሞ ጥሪ ያስችላል ብሏል። የሰንደቅ ዓላማ ቀን መከበር ብለዋል ማለት ነው። ታዲያ ይህ ሰንደቅ ዓላማ ቀን ሲከበር ፍቅርን፣ አንድነትን፣ ሰላምና ብልጽግናን እንዲመጣም የራሱ ሚና ይኖረዋል። ለዜጎችም ጥሪ የሚያስተላልፉት ከዚሁ አንጻር ነው። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎም መልእክታቸውን አስተላልፈዋል። እሳቸው ካነሷቸው በርካታ ነጥቦች መካከል የህዝቦች ጥያቄ እየተመለሰ እንደሚገኝ በተለይ በዚህ ከለውጡ ሂደት ጋር ያሉት ነጥቦችን አንስተዋል። ነገር ግን ከጊዜ ወደ ጊዜ በዜጎች ላይ ጫና የፈጠሩ የመፈናቀል፣ የሞት እንዲሁም ደግሞ በአካል እንዲሁም በንብረት ላይ ጉዳት መድረሱን አንስተዋል። ይህ ደግሞ የጸረ ህገ መንግስታዊ እንቅስቃሴ ያደርጉ የሚስተዋሉ አካላት አሉ። ይህንን ታዲያ ለማስከበርም እንዲሁም ደግሞ የሰንደቅ ዓላማውን ክብር ከፍ ለማድረግም መንግስት እርምጃዎችን እየወሰደ እንደሆነ አንስተዋል። ይህንን ታዲያ ዜጎችን መደገፍ እንዳለባቸው አንስተዋል ማለት ነው። የሰንደቅ ዓላማ ቀን መከበሩ በዋናነት እንግዲህ የቡድኖች መጠቀሚያ እንዳይሆን ሀገር እንድትቆም የህግ የበላይነትን ከማስከበር አኳያ እየተሰሩ ያሉ ነጥቦችን አካተው በዚሁ ጥቅሙን አንስተዋል ማለት ነው። ቃለ መሐላም ተፈጽመዋል። እንዲሁም ደግሞ በቀጣይ ሊደረጉ የታሰቡ ነገሮችን በዚሁ በቃለ መሐላ ሂደት ውስጥ የጠቅላይ ፍርድ ቤት ፕሬዚዳንት ክብርት መዓዛ አሸናፊ ቃለ መሐላን አስፈጽመዋል ማለት ነው። ሌሎች በርካታ ነጥቦች አሉ። እኛም ቃለ መጠይቆችን ለታዳሚዎች አቅርበን ነበር። እሱን ደግሞ ጠቅላላ ያለውን ሀሳብ ለተመልካቾቻችን የምናደርስ ይሆናል። መልካም፣ እናመሰግናለን ቶማስ። እኔም አመሰግናለሁ። ተመልካቾቻችን የኢቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ የአንበጣ መንጋ ወረርሽኝ 9000 ሄክታር የማሽላ ሰብል በማውደሙ አርሶ አደሮቹ ለችግር መጋለጣቸው ተገለጸ። የዞኑ ግብርና መምሪያ በበኩሉ መንጋውን ለመከላከል ከቀላል ኬሚካል መርጫ እስከ አነስተኛ አውሮፕላን ድረስ በማሰማራት የኬሚካል ርጭት እየተካሄደ መሆኑን ገልጿል። ንብረት የተሆነ ዝርዝሩን ይዟል። በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ የአንበጣ መንጋ ወረርሽኝ 9000 ሄክታር የማሽላ ሰብል እንዳወደመ የዞኑ ግብርና መምሪያ አስታውቋል። የተከሰተው የአንበጣ መንጋ የህልውናቸው መሰረት የሆነውን ማሽላ ሙሉ ለሙሉ እያወደመባቸው እንደሆነና የመንግስትን ድጋፍ እንደሚፈልጉ የወረዳው አርሶ አደሮች ለኢዜአ ተናግረዋል። አንድም ነገር የለው እንዲያ ነፍስያችን አልቆርጠ ብላ ነው። እንግዲህ እኮ እንዲህ ሰው ለአንድ ቀን ያሸግራል። ልጅ የያዘ ሰውዬ እንደዛ ያለ ሸገር ይሰላል። እኔ እድሜ አሁን ቢያንስ ወደ 47 ዓመቴ ነው አሁን የሚሆነኝ ማለት ነው። ያው እኔ ከተወለድኩ እንዲህ ያለ ችግር አይቻል አቅም አሁን ይሄን ጉድ ያየሁኝ ማለት ነው። ይሄን ጉድ ያየሁ ስልህ አሁን የመድረሻችንን ነገር እንግዲህ አላህ ያውቃል ማለት ነው።
አለህ ነው አሁን ይሄ በዚች እንወጣለን በዚች እቺ ነገር ተረፋለ ብለውኒ እንደው እንዲዚህ ቀበሌ ይሄ አለ ብዬ መለው ነገር አንዲስም ያለ ነገር የለም ምንም ያለ ነገር የለም አሁን ሰው እቹን ጨቅጭቆ ዘንጥሎ የሚበላ ነበር ሰው የሚጣበቀው ታለው ያለው ተያይዘን ነው የተላለቀው ያለው አበድሯል የሁለት ወር ቀለብ ነበር የተረፈች ለለለው ሰጥቷል ጉርጓዱን ይዋጣ ተያይዞ ጨርሷል ያችን እቺን አሽቸ ከፍላለሁ ቲል እንኳን ለሚከፍለው ለለት እንኳን አሽቶ የሚበላለውም ዝም ተጣጥፎ እጁን አጣጥፎ የተቀመጠው በወረባቦ ወረዳ የግብርና ጽፈት ቤት የሰብል ልማት ቡድን መሪው አቶ አህመድ ሸቱ የመከላከል ስራው ሲሰራ የቆየ ቢሆንም ችግሩ ከአቅም በላይ በመሆኑ ጉዳት ማስከተሉን ጠቁመዋል በወረዳው 9000 ሄክታር መሬት ላይ የነበረ የማሽላ ሰብል በሙሉ ከጥቅም ውጭ በመሆኑ 51 ሺህ አርሶ አደሮችን ለችግር እንደዳረገ ተናግረዋል 12 ቀበሌዎች ላይ እስካሁን ድረስ የጉዳቱ ተጠቂ ሆነዋል ከዚህ ውስጥ እንደ ወረዳ 35600 ሄክታር አካባቢ 35600 ሄክታር የተከሰተበት ሲሆን ከዚህ ውስጥ 25300 ሄክታሩ ጉዳት የደረሰበት ነው 85% እና ከዛ በላይ ጉዳት የደረሰበት ማለት ነው የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ አሊ ሰይድ ከ15000 ሊትር በላይ ኬሚካል ለርጭት መዘጋጀቱንና በአነስተኛ አውሮፕላን ጭምር የታገዘ ርጭት እየተካሄደ እንደሆነ አብራርተዋል ከ5000 በላይ በሰው ኃይል በማኑዋል የሚሰሩ ምርጫ መሳሪያዎችን ከ68 በላይ ሞተራይዝድ ምርጫ መሳሪያዎች ያው ተለይተውና ከ15000 ሊትር በላይ ኬሚካል ቀርቦ ያው ወደ ስራ የተገበበ ሁኔታ ያለው ከዚህ ጋር ጎን በጎን እንግዲህ ባየር በፕሊነር ጭት የማካር ስራው ማውሮ እየተሰራ ያለበት ሁኔታ ያለው ማለት ነው የግብርና መምሪያው ምክትል ኃላፊ አርሶ አደሩ ለራህብና ለስደት እንዳይዳረግ ለመደገፍ የሚያስችል ስራ ለመስራት እቅድ መዘጋጀቱንም ጠቁመዋል አሁን ህብረተሰቡ የሚፈልገው ድጋፍ አለ ማለት ነው ኦልሬዲ ሰብል የለውም ተስፋ ሲያረግ የነበረው ሰብል በእንበጣ መንጋ ያው ተቀምቷል ማለት ነው ሰብሉን ስለዚህ ቀጣይ ላይ መፈናቀልም ሊያጋጥም ይችላል ማለት ነው ጉልበት ያለው ሊፈናቀል ይችላል ጉልበት የሌለው ደግሞ ምናልባትም ረሃብ አደጋ ሌላ ችግር ውስጥ ሊገባ የሚችልበት ሁኔታ ይኖራል ይህን ጥያቄ ሊመልስ የሚችል እቅድ አዘጋጅቶ እና ጉዳቱን በአግባቡ አስጠንቶ ለሚመለከተው አካል በየደረጃው ለማቅረብ ስራ የጀመርንበት ሁኔታ ነው ያለው ማለት ነው የደቡብ ወሎ ዞን መስከረም አጋማሽ ላይ በተከሰተ አንበጣ መንጋ ክፉኛ እየተጎዱ ከሚገኙ ዞኖች መካከል አንዱ ነው በወረባቦ ወረዳም ካሉት 20 ቀበሌዎች ውስጥ በ12ቱ ቀበሌዎች የተዘራው ማሽላ በመንጋው መውደሙን የተነገረው በአማራ ክልል ሰሜን ወሎ ዞን የአንበጣ መንጋ ያደረሰ ያለው ጉዳት የከፋ እንደመጣና ከቁጥጥር ውጪ መሆኑን የዞኑ ግብርና መምሪያ ገለጸ ዘማኑኤል መንግስቱ ዝርዝሩን ይዟል እኮ ይፈናሉ ያም ከመጭ ነው በሰሜን ወሎ ዞን የአንበጣ መንጋ ያደረሰ ያለው ጉዳት ከቁጥር ውጪ መሆኑን የዞኑ ግብርና መምሪያ አስታውቋል እንደ ዞኑ ግብርና መምሪያ ምክትል ኃላፊ አቶ ተገኛ ባተ የበራ አንበጣው ከተከሰተበት ሰዓት አንስቶ በህዝብና በመንግስት ለመከላከል ጥረት ቢደረግም ከቁጥጥር ውጪ መሆኑን ገልጸዋል እስካሁን ድረስም በሶስት ወረዳዎች በ30 ቀበሌዎች ከ60000 ሄክታር በላይ በሰብልና በእንስሳ መኖ ጉዳት እንደደረሰበትና ከ30000 በላይ አባወራዎች የጉዳቱ ተጠቂ መሆናቸውን ተናግረዋል በዞናችን ነሐሴ 28 2012 ዓ.ም ተመረጀ ጀምሮ እስካሁን ድረስ ከፍተኛ የሆነ መንጋ ገብቶ በርካታ የሆኑ ቀበሌዎችን እየጎዳ ነው ያለው እንግዲህ አጠቃላይ እንደዚህን ሲታይ ባያ 13 ቀበሌ ሀብሩ 13 ቀበሌ ጉባላፍቶ በአሁኑ ሰዓት 3 ቀበሌ ላይ ተከስቷል ቆቦ ከተማ አንድ ቀበሌ ነው እሱም ተከስቶበታል ኔክስት ደግሞ እነ ወልዲያና ሌሎችም ወረዳዎች ለዚህ ጉዳት የተጋለጡና የተዘጋጁ ናቸው ከ60 ሺህ ሄክታር በላይ የደንም የመኖ የሰብል ሆኖ ከዚህ ሄክታር በላይ ውድመት ተከስቷል ካርሶ አደር አንጻር ሲታይ ደግሞ ከ30 ሺህ በላይ አባወራ በዚህ ተጠቅቷል ብለን ነው የምናስበው በህብረተሰቡና በመንግስት በባላይና በዘመናዊ መከላከያ ዘዴዎች በርካታ ስራዎች እየተሰራ ቢሆንም ከመንጋው ብዛትና አስከፊነት አንጻር በቀጣይ ከሰብል ባሻገር የእንስሳ መኖ ላይ እየደረሰ ያለውን ጉዳት ከባድ በመሆኑ የአውሮፕላን ርጨቱ ውጤታማ ስለሆነ ተጠናክሮ መሰራት እንዳለበትም አቶ ተገኝ ተናግረዋል በአውሮፕላን ርጭት መንግስት እያደረገ ያለው ስራ በጣም ጥሩ ነው የአውሮፕላን ርጭት እየተካሄደ ነው ህዝቡ ደግሞ በባህላዊ በመጨፍጨፍና በኬሚካል ርጭት በማስነሳት ያ በማባረር በዚህ መንገድ ህዝቡ ከተከሰተበት ጊዜ ጀምሮ የመከላከል ስራውን እየሰራ ነው ነገር ግን ይሄ ሁሉ ርብርብ እየተደረገ ቢሆንም ከመንጋው አስከፊነት አንጻር ሲታይ መንጋው በጣም ሰፊ ስለሆነ ሰፊ ኤሪያ ስለሚሸፍን አንድም ነገር ተከላክለን ማዳን እየቻልን አይደለም
ተጨማሪ የአውሮፕላን ርጭት በስፋት መካድ መቻል አለበት ብዬ አምናለሁ። የራያ ቆቦ ወረዳ ግብርና ጽፈት ቤት ኃላፊ አቶ ሙሉጌታ ፈንታው እንደገለጹት ያንበጣው መንጋ ከብረተሰቡ የመቆጣጠር አቅም በላይ በመሆኑ ለቀጣይ ለዘር የሚሆን ምርት እንዲተርፍ የአውሮፕላን ርጭቱ ተጠናክሮ እንዲቀጥል መንግስት ትኩረት ሰጥቶ ሊሰራ እንደሚገባ ተናግረዋል። አሁን የፕሌን ርጭቱ እንዴ ለዘር የሚሆን ሜዳና አካባቢ ለማትረፍ የፕሌን ርጭቱ መታገዝ መቻል አለበት። ከዛ ውጪ ግን ምንም አይነት አማራጭ የለም። ቶሎ ደርሶ አንድ የፕሌን ርጭት ነው። ሁለተኛ ማውንቴን ቫይክል አሉ የከኋላ ኬሚካል የሚረጩ መኪናዎች፣ እነሱ ካልሆነ በስተቀር በአርሶ አደር አሁን በምንይዘው የመከላከል ዘዴ ልናድነው አንችልም። እና ከዚያ አኳያ በሄሊኮፕተር የሚታገዝ በፕሌን የሚታገዝ በተለያዩ ማሽን የሚታገዝ ካልሆነ በስተቀር ጉዳቱ እየከፋ ነው የሚል እምነት ነው። የጉዳቱ ተጠቂ አርሶ አደሮች መንግስት የቻለውን ድጋፍ ቢያደርግም ምንም አይነት ሰብል እንዳልዳነና ለችግር እንደሚጋለጡ ስጋታቸውን አስቀምጠው የተጀመረውን የአውሮፕላን ርጭት አጠናክሮ መቀጠል እንዳለበት አሳስበዋል። ስተዛሬ ምን መረጫ ይዘን ይሄርና ዝብል ድረስ ይረጨ ነው ከርማው። አሁን መረጫው አልመጣም መጣ ተጠረቀመ ዝማው በልሳ መጥቷል። ደረቁ ከስክሶታል እርጥቡንም መጥጣ አርጉት። ከዛ መቀጣ ወረደ ሀታች ነበር ሀታች ያለውን እንደው በልቶት ትናንት በዚህ የረጭቷን በዝማሪ ሀገር እኛም ዛሬ ተስፋ ነበረን እንደሚረጭ ማለት ነው። ያው እንደምታዩት በአካባቢ ላይ ጎረቤት ሀገር ሰምተንላ ታግለን እንደነበረው በአፋር ክልል ጀምሮ እስከ ዘብል ጎረቤታማ ጎረቤቶች ሀገር የተከላከልን እንደነበረ ተችሎ እዛው መቻል ማሳረፍ ማሸነፍ አልነበረም። አቸነፈና ትላንትናም ሶስት ሄሊኮፕተር እየረጨ እንደነበረ መንግስት ትንሽ የሆነ ያክል ትብብር አድርጎ ነበር፣ ግን ከሱ በላይ ማቆሙ አሁንም አልተቻለም። በአሁኑ ሰዓት እኛ አሁን አግኝተን በኑሮ ላይ የምንኖርም አይደለም። በጣም የከፋ ጫፍ ነው ያለ ነው። እንደ በደቂቃ ውስጥ ነው አሁን ያጠፋብን። አቅም በላይ ሆኖብን መንግስትም በርብርብ ላይ ነው ያለው። የተረባረበ ነው ገና እንትን ድቢ አንስቶ ይረባረባል፣ ይናገራል፣ ይረባረባል፣ ምንም አልቻለም። ዘገባው የሰሜን ወሎ ዞን ኮሚኒኬሽን ነው። ባለፉት ጊዜያት በአንዳንድ አካባቢዎች በነበረው የጸጥታ ችግር ምክንያት የእህል ዋጋ ጭማሪ በተለያዩ አካባቢዎች ተከስቶ እንደነበረ የሚታወስ ቢሆንም አሁን ላይ ወደ ነበረበት ዋጋ ዝቅ ብሎ በመሸጥ ላይ መሆኑ ተገልጿል። ከዚሁ ጋር ተገናኝቶ በአዲስ አበባ የእህል በረንዳዎች የእህል ዋጋ ጭማሪ አለማሳየቱን ኢቲቪ ባደረገው ቅኝት ማረጋገጥ ችሏል። ከዚሁ ጋር ተያይዞ ታዲያ ተጨማሪ መረጃዎች ሊያደርሰን ሪፖርተራችን አስማረ ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ቆይተሃል አስማረ? እንግዲህ በቆይታ በተለይም ባደረግከው ቅኝት ምን አይነት የእህል ዋጋዎች ላይ ወይም ደግሞ የእህል አይነቶች ላይ ነው ሽያጮች ውስጥ በምን ያህል ኩንታል በዋጋ እየተሸጡ እንደሚገኝ ጠቅለል አድርገህ ያገኘውን መረጃ አድርሰን። አመሰግናለሁ ሮዛ፣ እንዴት ውለሻል? ለተመልካቾቻችን እንዴት ዋላችሁ? እንዳጠቃላይ በዛሬ የእህል በረንዳ በዚህ በመሳለሚያ የእህል በረንዳ ነው ዋጋዎቹን ቅኝት ለማድረግ ሙከራ ያደረግነው ማለት ነው። በዋናነት ቅኝት ያደረግንባቸው የሰብል አይነቶች ደግሞ በጤፍ በበቆሎና በስንዴ ላይ ያለው ዋጋ ምን ይመስላል የሚለውን ለመመልከት ሞክረናል። የጤፍን ስንመለከት ለምሳሌ የአቦቴ ልዩ ማኛ ጤፍ የሚባለው በከፍተኛ ዋጋ እየተሸጠ ነው የሚገኘው። ይህም እስከ 4400 ብር እየተሸጠ ይገኛል። ከዚህ ዝቅ ብሎ እየተሸጠ የሚገኘው ደግሞ የአዳ ነጭ ጤፍ ነው። ይሄ 4000 ብር እየተሸጠ ነው የሚገኘው። እንዳጠቃላይ ከነጋዴዎችም ከሸማቾችም እንዳገኘ ነው መረጃ ከሆነ ይህ ዋጋ ባለፉት ጊዜያት ከፍ ብሎ ሲሸጥ ነበር። እንደ ምክንያት ከፍ ብሎ ሲሸጥ ለነበረበት የተገለጸውም ደግሞ በተለያዩ አካባቢዎች ላይ አንዳንድ የጸጥታ ችግሮች ነበሩና በሚፈለገው መጠን መግባት ባለመቻሉ ከፍ ብሎ ነበረ። አሁን ያ ችግር በመቀረፉ ቀድሞ ወደ ነበረበት ዋጋ ዝቅ ብሎ በአሁን ላይ የአቦቴ ልዩ ማኛ ጤፍ በ4400 ብር እየተሸጠ ነው። የአዳ ነጭ ጤፍ ደግሞ በ4000 ብር እየተሸጠ መሆኑን ተመልክተናል ማለት ነው። ሌላው የበቆሎ ዋጋን ስንመለከት ነጭ በቆሎ 1400 ብር ድረስ በኩንታል እየተሸጠ ነው የሚገኘው። ቀይ በቆሎ ደግሞ በኩንታል እስከ 1200 ብር እየተሸጠ ነው የሚገኘው። ካለፉት ውስን ወራት ወዲህ ስንመለከት የበቆሎ ዋጋ ከ50 ብር እስከ 100 ብር ጭማሪ አሳይቷል። ለዚህም እንደ ምክንያት የሚነሳው ደግሞ ምንድን ነው? አሮጌ በቆሎ እያለቀ በአዲሱ እየተተካ በመሆኑ አዲሱ ምርት በሚፈለገው መጠን እየገባ ለመሆኑ ትንሽ ዋጋውን እንዲጨምር እንዳደረገው ተገልጿል ማለት ነው። የስንዴ ዋጋ ደግሞ የሀገር ውስጥ የስንዴ ምርት ነው እዚህ የመሳለሚያ የእህል በረንዳ ላይ እየተሸጠ የሚገኘው። እሱም በኩንታል 1900 ብር ነው እየተሸጠ የሚገኘው። ሁሉም ቦታ ላይ ቅኝታችንን ያደረግነው በመሳለሚያ የእህል በረንዳ ላይ ነው። እንዳጠቃላይ ያለው ቅኝት ይህንን ይመስላል።
የጸጥታ ችግሩ ትንሽ ከፍ አድርጎት የነበረ ቢሆንም አሁን ላይ ግን ወደ ቀድሞ ወደ ትክክለኛ ዋጋው ተመልሶ ግብይቱ እየተከናወነ መሆኑን ነው እየተመለከትነው። ይሄንን ይመስላል ያለ የመረጃ ሩዛ። አመሰግናለሁ አስማረ ለመረጃዎቹ። ከዚሁ ጋር በተያያዘ በመሰረታዊ ፍጆታ እቃዎች ላይ የሚታየውን የዋጋ ንረት ለማረጋጋት ምርታማነትን በማሳደግ የአቅርቦት ችግርን የመፍታት ስራ በመንግስት በኩል እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል። ከዚህ በተጨማሪ በንግዱ ዘርፍ ለዋጋ ንረት ምክንያት የሚሆኑ ህገወጥ ተግባራትን ለመከላከልም ህጋዊ እርምጃ እንደሚወሰድ ተናግረዋል። የኑሮ ውድነት ችግርን ከመፍታት አኳያ በዋናነት አቅርቦትን የማሻሻል ነው። ምርትና ምርታማነት ማደግ አለበት። የአምራች ኢንዱስትሪዎች ዘርፍ ምርታማነት መጨመር አለበት። የትኞቹ የምርት አይነቶች ናቸው በኑሮ ውድነት ላይ ተጽዕኖ የሚያሳድሩ የሚለው ተለይቶ የእነሱን አቅም የማጠናከርና ምርታማነታቸውን የማሳደግ ስራ የመስራት ነው። በሌላ በኩል ደግሞ የግብርና ምርት በስፋት ወደ ገበያ የሚቀርብበትን መንገድ የማመቻቸት ስራ እያከናወን እንገኛለን። የትኛው አካባቢ ላይ ምን ምርት ያመርታል፣ ይሄ ምርት እንዴት ወደ ገበያ ሊቀርብ ይችላል የሚለውን ከክልሎች ጋር አብረን እየሰራን እንገኛለን። ይሄ በመሆኑ የአቅርቦቱ በመሻሻሉ ከኑሮ ውድነት ላይ የሚኖረውን ጫና ለመቀነስ የሚያስችል እድል ይሰጣል። በሌላ በኩል ደግሞ የህግ የበላይነትን የማረጋገጥ በግብይት ውስጥ ያልተገቡ ድርጊት የሚፈጽሙትን እርምጃ የመውሰድና የማስተካከል ስራ መስራት ነው። በዚህ ረገድ የህግ የንግድ ህጉን ወይም ደግሞ የስርዓትን የማያከብሩት ላይ ከንግድ መስመሩ እንዲወጡ የማድረግ ስራዎች እየተሰሩ ነው። ገበታ ለሀገር የሚሰሩ ስራዎች በአካባቢ ያለውን ተፈጥሯዊና ባህላዊ ሀብቶችን በማልማት ተጠቃሚ እንደሚያደርጋቸው የኮንታ ነዋሪዎች ገለጹ። ለፕሮጀክቱ ተግባራዊነትም የሚጠበቅባቸውን የገንዘብ ድጋፍ እያደረጉ እንደሚገኙም ተናግረዋል። አስማማዋየ ነው። ተፈጥሮ ስጦታዋን ከቸረቻቸው የደቡብ ምዕራብ ኢትዮጵያ አካባቢዎች አንዱ የሆነችው ኮንታ በአረንጓዴ የደመቀ ውብ መልክዓ ምድር እንደ ምንጣፍ በተዘረጉ መስኮችና በጥቅጥቅ ደን የታደለች ናት። ይህን የተፈጥሮ ገጸ በረከት መሰረት ባደረገ ግብርና ላይ ኑሯቸውን ባደረጉት የኮንታዎች ምድር ሰፊ አትክልትና ፍራፍሬ ምርት አቅምም አለ። ከሰብል ምርቶች፣ ከቅመቅመም ምርቶች፣ ከአትክልትና ፍራፍሬ ምርቶች ይሄ አይሆንም የሚባል ነገር የለም። ሁሉም በሁሉም ምርቶች የበለጸገ ነው። በተለይ ደግሞ አትክልትና ፍራፍሬ ሙዝ በጣም ከፍተኛ የሆነ አቅም አለው። ፓፓያ፣ ብርቱካን፣ ሎሚ፣ አናናስ፣ ሌሎችም የፍራፍሬ አይነቶች ማንጎን ጨምሮ በከፍተኛ ደረጃ ላይ የሚመረቱ ናቸው። አካባቢው የኢትዮጵያ ቱባ የባለስቴቶች መገለጫም ጭምር ነው። የኮንታ ብሔረሰብ ደስታና ዝኑን የሚገልጽባቸው እንደ ወላድዶ ያሉ የትንፋሽና የምት ባህላዊ ሙዚቃ መሳሪያዎች ባለቤት ነው። ኮንታ ውስጥ ወደ 14 አይነት የተለያዩ የጭፈራ አይነቶች አሉ። ልክ እንደዛው እነዚህ ጭፈራዎች ከኮንታ ዜማዎች ጋር የተያያዙ ናቸው። ጭፈራውና የኮንታ ጭፈራና የኮንታ ዜማ የተለያዩ አይሆኑም። እንግዲህ እነዚህ የዘፈን አይነቶችና ለዛ ዘፈን የምንጠቀማቸው የሙዚቃ መሳሪያዎችም ጭምር ለዘመናት ህዝቡ በተለያየ ለደቦ ስራ፣ ለሰርግ፣ ለሐዘን፣ ለተለያየ ማህበራዊ ክዋኔዎች ሲጠቀምባቸው የነበሩ ማህበራዊ እሴቶችን የሚያጠናክሩ የባህል ትሩፋቶች ናቸው። እንደ ሱልሶ፣ ሲሊሶ፣ ኡስታ የተሰኙ የኮንታ ባህላዊ ምግቦችም ሌላው የዚህ አካባቢ መገለጫዎች ናቸው። ታዲያ እነዚህ ሀብቶች የገበታ ለሀገር መርሃ ግብር ይፋ እስኪሆን ድረስ የሚገባቸውን ያክል እውቅና አላገኙም ይላሉ ነዋሪዎቿም። እምቅ ሀብቶቹ ነበሩት፣ ግን ምንም በቃ ባለመታወቁ ይሄ እዚህ ግባ የሚባል ነገር እስከዛሬ አልተሰራበትም ነበረ። የሀገሪቱ ጠቅላይ ሚኒስትር እስከዚህ ድረስ መጥቶ በእግራቸው ረግጦ ያለውን እምቅ ሀብት ያለውን እውነታ በአይናቸው አይቶ ለዚህ ደረጃ በማብቃታቸው በጣም አመሰግናቸዋለሁ። ይሄ አካባቢ ማለት አዲስ እንግዳ ማየት የሚናፍቅ ህዝብ ነው። ይሄ ማለት ሁል ጊዜ ከኛ ጋር ከነበረው ህዝብ ውጪ ከሌላ አካባቢ ላይ የሚመጣ አዲስ እንግዳ፣ አዲስ ፊት ማየት የናፈቀው ህዝብ ነው። ዛሬ ግን በአጭር ውስጥ በዚህ በስድስትና በሰባት ወር ውስጥ ጠቅላይ ሚኒስትሩ መጥቶ ከሄዱ በኋላ በየሳምንቱ የሚመጣው እንግዳ ማየታችን በራሱ ለህዝቡ ትልቅ ኩራት ነው። በገበታ ለሀገር የኮይሻ ፕሮጀክት ውስጥ ከሚለሙ አካባቢዎች አንዱ በሆነው ኮንታ ከጨበራ ጩርጩራ ብሔራዊ ፓርክ ባለፈ በአካባቢ ያሉትን ኢኮኖሚያዊና ማህበረሰባዊ ሀብቶችን ታሳቢ ባደረ መልኩ ዲዛይን ሰርተውለታል። ይህንን አሁን የምናያቸውን ሀብቶች የጠበቁት ማህበረሰቦች ሪዋርድ ሊደረጉ ይገባል። ትልቁ ስራ እነዚህ ማህበረሰቦች ላይ የምንሰራው ስራ ነው። ስለዚህ ኮሚኒቲው ዴቨሎፕ ማድረግ ኮሚኒቲውን ትራንስፎርም በማድረግ ይሄን ነገር ተጠብቆ እነሱ ይሄን ነገር በመጠበቃቸው የሚያገኙት ጥቅም
ወደፊትም እንዲጠብቁት የሚያነሳሳቸው እንዲሆን አድርገን ፕሮጀክቱን ቀርጸናል። ስለዚህ በኋላ ትላልቅ ሎጆች፣ ትላልቅ ሪዞርቶች፣ ትላልቅ ማሪያዎች ይሰራሉ። እነዚህ ምን ይፈልጋሉ? ፍራፍሬ ምርት ይፈልጋሉ። ፍሬሽ ፍራፍሬ እዚሁ ይቀርብላቸው ማለት ነው። ስለዚህ አርሶ አደሩ የትም ጫን ሳያስፈልግ እዚሁ የስራ እድል ይፈጠለታል። እዚሁ ሽጦ ገቢውን በከፍተኛ ደረጃ ያሳድጋል። ወጣቱም በተመሳሳይ ጠቅልል ሲደረግ የስራ እድሉ ተፈጠረ ማለት አካባቢው በለጸገ ሀብታም ሆነ፣ ደህንነት በከፍተኛ ደረጃ ቀነሰ ብለን እንወስዳለን። የፕሮጀክቱ እውን መሆን ይዞት የሚመጣውን የስራ እድልና ኢኮኖሚያዊ ለውጥ የተረዱት ኮንታዎች የገበታ ለሀገር መርሃ ግብርን በገንዘብ በመደገፍ አጋርነታቸው ማሳየት ጀምረዋል። እንኳን እኛ ወንድሞቻችን የኢትዮጵያ ሕዝብ የሆነ ሁሉ ተንቀሳቅሶበታል። ስለዚህ እኛ ደግሞ አንደኛም የአካባቢ ባለቤት ነን፣ ሁለተኛ ተጠቃሚ ህብረተሰብ ስለሆን በከፍተኛ ደረጃ እንቅስቃሴ ላይ ወጣቶቻችን በሙሉ ስሜት ይሄን አይደለም፣ በየትኛውም ቦታ ላይ ለሚደረገው የኢትዮጵያ ልማት የኮንታ ወጣት ከዚህ በኋላ ተወርዋሪ ሆኖ አብሮ በመሰለፍ ያገለግላል የምን እምነት አለን። ደግሞ እነዚህም እየተንቀሳቀሰ ነው። ፕሮጀክቱ በተለይ ወደ መሬት ወርዶ የምናስባቸው የምናልማቸው የምንመኛቸው ጥቅሞች ህዝባዊ እንደሆኑ፣ ኮንታዊ እንደሆኑ፣ ኢትዮጵያዊ እንደሆኑ የኮንታ ህዝብ ወጣቱ፣ ምሁሩ፣ አርሶ አደሩ፣ የሃይማኖት አባቱ ሁሉም በተቀናጀ መንገድ ለተግባሩ ስኬታማነት ከፍተኛ ኮሚትመንት ወስዶ በተለይ የመንግስት ሰራተኛው የአንድ ወር ደሞዝ ሌሎች የነጋዴዎቹም አርሶ አደሮቹም እቅድ ተዘጋጅቶላቸው ይህንን ፕሮጀክት ለመደገፍ ተነሳስተው ያሉበት ጊዜ ላይ ነው የምንገኝ። በዳውሮ ዞን በልዩ ወረዳ ደረጃ ተደራጅተው የቆዩት ኮንታዎች ልክ እንደ ዳውሮች ሁሉ በቅርቡ ይፋ የሆነውን 11ኛውን የደቡብ ምዕራብ ኢትዮጵያ ክልል ካቋቋሙት መካከል ናቸው። የደረሱ ሰብሎችን ፈጥኖ በመሰብሰብ ምርታማነታቸውና ወቅቱን ካልጠበቀ ዝናብ ከመከላከል ባሻገር ዳግም ሰብል እየተዘጋጁ መሆኑን የሊሞ ከምከም ወረዳ አርሶ አደሮች ተናገሩ። በምርት ዘመኑ 127 ሚሊዮን ኩንታል ምርት ለማምረት ያቀደው የክልሉ ግብርና ቢሮ አርሶ አደሮች ምርታቸውን ፈጥነው በመሰብሰብ ከተፈጥሯዊ ክስተት እንዲታደጉ አሳስቧል። ራሄል ፍሬው። በደቡብ ጎንደር ዞን ሊቦ ከምከም ወረዳ ጤፍ፣ በቆሎና የጥራጥሬ እህሎች በስፋት ይመረታሉ። ታዲያ እነዚህን እየደረሱ ያሉ ሰብሎች ወቅቱን ካልጠበቀ ዝናብ ለመታደግ መላ ቤተሰቦቻቸውን አሰማርተው እየሰሩ እንደሚገኙ አርሶ አደሮች ይናገራሉ። አይ እንግዲህ መቼም እኛ የዝናብ መብዛት እንላለን፣ በየወቅቱ በየሁሉ ስለሆነ ዘንድሮ ቦለቄ ወቅቱም ይሁን የለም፣ እንደ አንዳንድ መሬቶች ናቸው እንጂ የለም ቦለቄ የሚባል ነገር። ዝናብ ቢጥል አሁን የአጭር ነውና የነቀል ነው በጣም ይበላሻል። ከሱ አኳያ አሁን እነሱን ቀደም የደረሱን ድረ ምርቶችን ቶሎ ሰብስበን ለዘር ማዘጋጀት ነው። እነሱን አሁን እንዳይበላሹ አሁን እኔ ጤፉን ላሁን ሳጭድ ጤፍ አለ እሱን ሳጭር ነው ቆይቼ መጣሁን። ጤፏን ጨርሼ ደግሞ አሁን ወደ ወለቂዋ ነው። እነሱን አሁን እየሸከፍኩኝ ደግሞ ወደ ዘር እየገባናለሁ። አርሶ አደሮቹ ሰብላቸውን በጊዜ በመሰብሰብ ሊከሰት የሚችለውን የምርት ብክነት ከመከላከል ባለፈ ምርቱ ወደ ቤት ከገባም በኋላ አጠቃቀማቸውን በማስተካከላቸው እንደ ቀድሞ በምርት ብክነት የሚከሰት የምግብ እጥረት አለመኖሩን ጠቁመዋል። እንዲሁም ግል ምሳ የሚባል ነገር አለ፣ እንጀራ እንዳይባክል፣ ጠላ እንዳይባክል በዚያ ደረጃ መጠጫው አሁን ፍሊት ጎማ ተበጅተዋል። በዚያ ደረጃ ነው አሁን እኛ አርሶ አደር አሁን ገበሬው ላይ በዚህ ነው የሚመራ። ቅድም ግን አዎ ዝም ብሎ ሶስት ጫን አራት ጫን ይደግስና በጣም እንጀራም ጠላም ባክኖ ዝም ብሎ በገደል የሚደፋበት ወቅት ነበር። በአሁኑ ወቅት የለም። የኢኮኖሚ የአሁኖም እንኳን ችግር አይለቅም ነበር። አሁን ግን በቁጠባና ዘይ የአሁን ልጅ አመት እስከ አመት እንጀራ እየበላ ነው ያለ። በጣም ደስ የሚያሳይ ነገር ነው። የክልሉ ግብርና ቢሮ ምክትል ኃላፊ አቶ ተስፋውን መንግስቴ እንደሚናገሩት ምርቱን ወቅቱን ካልጠበቀ ዝናብና እየተዛመተ ከሚገኘው የአንበጣ ወረርሽኝ ብሎም ከሌሎች ተፈጥሯዊ ጉዳቶች ለመጠበቅ በየቀኑ ክትትል ከማድረግ ባለፈ የደረሱትን ፈጥኖ መሰብሰብ እንደሚገባ አሳስበዋል። አሁንም በዚህ ሰዓት ጤፍ የሚያጭዱ አርሶ አደሮች አሉ። አሁን ባለንበት ቦታ አሁን ጤፍ እየታጨደ ነው። እዚህ ብቻ ሳይሆን ሌላም ወደ ሰሜን ወሎም እንደዚህም ጤፍ እየታጨደ ስለሆነ ተሎ ፈጥነው ሳይዘናጉ ማለት ነው። አሁን እስከ መስከረም መጨረሻ የትንባያው የሜትሮሎጂ ትንባያ ዝናቡ ይቀጥላል ነው። ከዚህ አኳያ ፈጥኖ አርሶ አደሮች መሰብሰብ አለባቸው። ሁለተኛ እዛው እግር መንገዱን ተባይም ስለሚኖር በተለይ ከዚህ ባለንበት አካባቢ ተምች ነው በስፋት የሚበዛ፣ ሌላም እንደዚሁ አንበጣ ስላለ ከዚህም ለመከላከል አርሶ አደሩ ተሎ ምርቱ መሰብሰብ አለበት ነው። በሌላም በኩል በቀሪ እርጥበት የሚሸፈኑ ማሳዎችንም ለዳግም ሰብል በማዘጋጀትና በተለያየ ሁኔታ እየተከሰተ ያለ ጉዳትን ማካካስ የሚገባ በመሆኑ ቢሮ በትኩረት እየሰራ እንደሚገኝ አቶ ተስፋውን መንግስቴ ተናግረዋል። በዚህ ዓመት አሁን ምቹ ሁኔታ አለ። ልክ ቅድም ጎርፉ እንደ ጉዳት እንደሆነ ደግሞ ሌላ ደግሞ ጠቀሜታ ኦፖርቹኒቲ ያለው ይህን ምንድን ነው የዝናቡ መጠንም በስፋትም በስርጭትም ብዙ ስለሆነ ይህን የቀሪ እርጥበት
ወይም ደግሞ ዳግም ልማትን በስፋት መጠቀም አለብን ማለት ነው። እዚህ ላይ የሚያስፈልገው ምንድነው? የግባት ማዳበሪያና ዘር ነው። በዚህ ደረጃ ያው በዚህ አመት ሰፊ ማዳበሪያ የከረመም ስላለ ዘርም እንደገና ስላለ የሚያስቸግር ነገር የለም። አርሶ አደሩ ይሄን ይዞ ልክ እንደ እድል እንደ ጥሩ መልካም እድል ይዞ አሁን ያለውን የዝናብ መጠን በቀሪው ጥበት መጠቀም አለበት የሚል ምክር ሀሳብ ነው ያለ እንደ ግብርና ቢሮ። ከመጠን ባለፈ ዝናብ ባጋጠመ የውሃ መጥለቅለቅ፣ የአንበጣ ወረርሽኝ እንዲሁም የመሬት መንሸራተትን ጨምሮ በተፈጥሯዊ አደጋዎች እየተፈተነ በሚገኘው የምርት ዘመን የክልሉ ግብርና ቢሮ 127 ሚሊዮን ኩንታል ምርት ለማምረት አቅዶ እየሰራ ነው። ለኢቲቪ ራሂል ፍሬው ባህር ዳር። በኮሮና ወረርሽኝ ምክንያት የተቀዛቀዘውን የቱሪዝም ዘርፍ ለማነቃቃት በዘርፉ ለተሰማሩ አካላት ድጋፍ እያደረገ መሆኑን የቢሸፍቱ ከተማ ባህልና ቱሪዝም ዘርፍ ጽህፈት ቤት አስታወቀ። በቢሸፍቱ ከተማ ያሉ ሆቴሎችና ሪዞርቶችም መንግስት ያወጣውን የኮቪድ-19 የቱሪዝም መመሪያን ተግባራዊ በማድረግ እንግዶቻቸውን እያስተናገዱ መሆኑን ተናግረዋል። ተስፋዬ ለሚሳ። ከምስራቅ አፍሪካ ተነስቶ ደቡብ አፍሪካ የሚዘልቀው የታላቁ ስምጥ ሸለቆ አካል ናት የቢሸፍቱ ከተማ። ከተማዋ በሐይቆች የተከበበ ሲሆን የቱሪስት መዳረሻም ናት። የቢሸፍቱ ከተማን የምስራቅ አፍሪካ ዋነኛ የቱሪስት መዳረሻ ለማድረግ ታቅዶ እየተሰራ እንደሚገኝ የከተማ አስተዳደሩን ገልጿል። በከተማዋ ደረጃቸውን የጠበቁ ሆቴሎችና ሪዞርቶች ይገኛሉ። እነዚህ ሆቴሎችና ሪዞርቶች መኖራቸው ደግሞ የጎብኚዎች ቁጥር እንዲጨምር ምክንያት ሆኗል። የኮቪድ-19 ከተከሰተ በኋላ ግን በከተማዋ የሚገኙ ሆቴሎችና ሪዞርቶች አገልግሎት አቁመው የነበረና ለኪሳራም ጭምር ተዳርገው እንደነበረ ተገልጿል። ኮቪዱ ከጀመረበት ኢትዮጵያ ውስጥ ገባ ከተባለበት ጊዜ ጀምሮ ለአራት ወራት ያህል ምንም ስራ አልሰራንም ማለት ይቻላል። ከዛ በኋላ ባለው ሰውም ኮቪድን እየተላመደ ሲመጣ ያው ከኮቪዱ አሁን ባለን እንትን መውጣት እንደማይቻልና ገን እየተጠነቀቁ መዝናናትም መስተናገድም መሰብሰብም እንደሚቻል ሲታወቅ ግን የነበረው የቱሪስት የውጭ ቱሪስት ፍሰቱ ሙሉ በሙሉ የለም ማለት እንችላለን። የሀገር ውስጥ ቱሪስት ፍሰትና የተለያዩ ስብሰባዎች ግን እንደ መጀመሪያውም ባይሆን በተወሰነ መልኩ እየተመለሱ ነው። ጥሩ እየሰራ ነው ማለት እንችላለን። አሁን ላይ እንደ በፊቱ ባይሆንም ከኮቪድ-19 በኋላ የባለፉ 7 ወራቶች ለቱሪዝሙ ዘርፍ በተለይ ደግሞ ለሆስፒታሊቲ ኢንዱስትሪ በጣም አስቸጋሪ የነበረበት ሰዓት ነው። ይህም ማለት ምንም አይነት የስራ እንቅስቃሴ ያልነበረበት 99.9% ዜሮ በምንለው ደረጃ የስራ የቀዘቀዘበት ጊዜ ነበረ። ይህ ጊዜ ደግሞ ከአስቸጋሪነቱም በላይ ደግሞ በብዙ ሰዎች ውስጥ የፍርሃት ስሜት ያደረበትና ምንም አይነት በሆቴል ኢንዱስትሪ ውስጥ እንቅስቃሴ ያልታየበትም ጊዜ ነበረ። የባህልና ቱሪዝም ሚኒስቴር በወረርሽኙ ምክንያት የተጎዳውን የቱሪዝሙን ዘርፍ ለማነቃቃት የኮቪድ-19 የቱሪዝም መመሪያን ተግባራዊ ማድረጉን ተከትሎ በቢሸፍቱ ከተማ የሚገኙ ሪዞርቶችም መመሪያውን ተግባራዊ በማድረግ አገልግሎት መስጠት ጀምረዋል። እያንዳንዱ ኪችን ላይ የሚታጠቡ እቃዎቻችን ከበፊቱ በተለየ መልኩ በተለየ ንጽህና ነው እያጸዳን ያለ ነው። ሬስቶራንታችንም ላይ አሁን ገብታችሁ ብታዩት አቀማመጡን የፕሮቶኮል ህጉ በሚያዘን መሰረትና ጤና ሚኒስቴርም ከ2 ቀን በፊት ባወጣው ህግ መሰረት ነው። አንዱ ቴብል ላይ 3 ወንበር አድርገን 2 ሜትር ርቀትን በጠበቀ መልኩ ነው ሬስቶራንት ሴታፑን የሚሰራ ነው። ባር ላይ የሚሰራ ነው በዛ መልኩ ነው። እኛ ተጠንቅቀን ማድረግ የሚገባንን ነገር በሙሉ አድርገን እንግዶቻችንን እየጠበቅን ነው። የቢሸፍቱ ከተማ ባህልና ቱሪዝም ጽህፈት ቤት ኃላፊ አቶ ከበበው ደበላ የከተማውን የቱሪዝም ፍሰት ለመመለስ በቱሪዝሙ ዘርፍ ለተሰማራው አካላት ድጋፍ እየተደረገ መሆኑን ገልጸዋል። ይሄ በሽታ ያስከተለው የኢኮኖሚ ቀውስ በዚህ አካባቢ ቀላል እንዳልሆነ ነው። ይሁን እንጂ በአሁኑ ጊዜ ራስን እየጠበቁ ስራው መስራት እንዳለበት በሁሉም ሴክተር የታመነበት ነው። ከዚህ አንጻር እኛም የሙያ ድጋፍ ከመስጠት አንጻር ብዙ እየሰራን ነው። ከነሱ ጋር ልዩ ልዩ ስብሰባዎችና የሙያ ድጋፍና ሞራል ማካካሻዎችን ከማድረግ አንጻር ስራዎች እየተሰሩ ነው። ለወደፊቱም ይህን አጠናክረን በተለያዩ ስብሰባዎችና ኮንፈረንሶች እነዚህን ለማበረታታትና መንግስት ሊረዳቸው የሚችለውን አክል እንዲረዳ አስፈላጊ የሆነ የድጋፍ ለመስጠት እየሰራንበት ነው አለ ነው። በየአመቱ በቢሸፍቱ ሆራር ሰዲ ሐይቅ ላይ የሚከበረው የኢሬቻ በዓል ሌላው የከተማዋ የቱሪስት መስህብ ነው። ተመልካቾቻችን፣ ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች አለፍን። ለአፍሪካ ሀገራት የብድር ስረዛ እንዲደረግ ጥሪ ቀረበ። ከአህጉሪቱ አስከፊ ድህነትንና በሽታን በአውሮፓውያኑ 2013 ለማጥፋት እየሰራ ያለው ዋን የተባለ ዓለም አቀፍ ንቅናቄ ዳይሬክተር አድዊን ኢኩሪያ የአፍሪካ አሁን በርካታ ችግሮች እንዳሉባት